የበህግ አምላክ ድራማ የፕላቲኒየም ደረጃ አጋር ኢትዮ ቴሌኮም የበህግ አምላክ ድራማ የብር ደረጃ አጋር ዳሽን ባንክ ልጅን ስላዳንክልኝ በጣም አመሰግናለሁ። ጾም እንዳትፈራ ከጎን ነኝ። አርዶ ስላዳናት ወጣት ያቱ ኪዳኔ ልጅ ነው። አርዶስ ደህና ናት? መጀመሪያ ተረጋጋ። ደህና ናት። እርግጠኞች ለመሆን ብለን ነው እዛ ናት የመጣ ነው። ምን ሆነ የተጎዳችሁ? ደንግጣ ስትወርቅ ትንሽ ጭንቅላቷ መቷት ነው። ግልጽ ነው። ገዳይ አለን፣ አስክሬን አለ። ግድያ የተፈጸመበት መሳሪያ እጃችን ገብቷል። ብዙ ምስክሮች አሉ። ምን ቀረ? ሟችና ጓደኛው ያልቅበት ለምን ወዘርትና ዶስ እንትናኩል አውቀናል። ምን አስቸኮለን? እሱ ስንመለስ ያልቅበት ሁሉም ነገር ይነግረናል። ይዙዬ ባይመጣ ይሻላል ነበር። ምን ማለትሽ ነው? ይሄ ሳገሩ አይደለም እንዴ? Just look what kind of trouble he is in. እኮ ድንገት የተፈጠረ ነገር ደግሞ የትም ሀገር ቢሆን ላጋጥም የሚችል ነገር። I know, but at least ሌላ ሀገር የሰበብ የተጠበቀ ነው። ምራይን ጋር ነው ኢንሹራንስ ፌር። ወይዘሪትና አርዶስም ታውቃታል። በረንዳ ላይ በጩቤ ለመውጋት ስትንደፋደፍ ሜዳ ላይ ነጥፋ ሄደችው። አሁንስ አስታውስካት? እኔ ማንንም ለመግደል አልተንቀሳቀስኩም። ማንንም ምስክርን ይቀርብብ ነው የሚያስፈልገው። አቶ ያልቅበት ይህን እድል ሌላ ጊዜ ላታገኘው ትችላለህ። የምታውቀውን ሁሉ ተናግረህ እዳህን ብታቀል ነው የሚሻለው። ወይዘሪ ናርዶስን ታውቃታለህ ወይስ አታውቃት? እንደዚህ ባጭር ቀጠሮ ልታገኝ ፈቃደኛ ስለሆንሽ በእውነት በጣም አመሰግናለሁ። ምንም ችግር የለም አቶ ኪዳኔ። ይገባኛል የልጅ ጉዳይ እንዴት እንደሚያስጨንቅ። ምን እንደምፈልግም እንኳን በቅጡ አላውቅም። ምን እርዳታ እንደሚያስፈልገኝ ምን ማድረግ ብቻ ዝም ብሎ ስለጨነቀኝ ነው አንቺ ጋር የመጣሁት።
ልጅ ሰሞኑን ከውጪ መምጣቱን ሰማው ልበል? ዘው ቆይ ማለት ስችል ካልመጣ ብዬ ጨቅጨቅ ይው ጁስት ከተጥኩት። እንዴ ምን ማድረግ ትችላለህ? እንዴ አንተ ይሄ እንደሚከሰት በምን ታውቃለህ? ማንኛውም ወላጅ እንደሚያረጋው ነው ያደረከው እኮ። ለባክሽ ልጅ በሚቻልሽ ሁሉ ልጅ ባክሽ ከዚህ ውስጥ እንዴት እንደምወጣ ማድረግ ትችላለህ ብለህ ነው? በጠራራ ፀሐይ በአደባባይ ለተደረገ ነገር ለምን ማድረግ ትችላለህ? ምርመራው ላንቺ አይደለሽ እንዴ ምትመሪ? ቀበጎቹን ጓደኞችሽን ሁሉ ሰምቻለሁ። አያቶ ኪዳኔ እንትን ነው ብለሽ የኔ ልጅ ስለሆነ አይደለም ንጹህ ምናልባት ጥፋት ቢኖርበት ያልሆነ ቦታ ባልሆነ ሰዓት መገኘት ብቻ ነው። ይገባኛል ልጅ የመጥፎ አጋጣሚ ተጠቂ እንደሆነ። በዚህ ጉዳይ ላይ እኔም ሆንኩ አቃቤ ሕግ ምንም ማድረግ አንችልም። ጉዳዩን እንደሆነ አድርጎ ፍርድ ቤት ማቅረብ ነው። ታዲያ ምን ባደርግ ነው የሚሻለው? ምን አድርግ ነው የምትይኝ? ያው ጥሩ ጠበቃ ቀጥረህለታል አይደል? አዎ ጎበዝ ናች። አዎ በዛ ላይ ደግሞ ፍርድ ቤቶቹን ከእኔ ባላነሰ መንገድ አንተም ታውቃቸዋለህ። በጣም አመሰግናለሁ። ምንም ችግር የለም አቶ ኪዳኔ። እሺ መልካም ቀን። እሺ እሺ። ተጨማሪ ጥያቄዎች ሲኖሩኝ እንደምትተባበረኝ ተስፋ አደርጋለሁ። በማንኛውም ጊዜ መገናኘት እንችላለን። አመሰግናለሁ። እኔ የምልሽ ግን ወይ ዘሜ እንዲያብራራልሽ ምንም አልጠይቅሽ። ለምን ማብራራት ያስፈልገዋል ብሎ እሱ ካላሰበ ለምን እንዲያብራራልኝ እጠይቀዋለሁ? ያኔ ትዝ ይልሻል ዘመን ከዚህ ጋር የተነ የተጨቃጨቅን ቀን አብሮ የነበረችው ልጅ አውቃታለሁ። ግን ያን ጊዜ ማወቅ አለብሽ ብዬ ስላላሰብኩ ነው ያልነገርኩሽ። አሁን ግን ማወቅ አለብሽ። ለምንድን ነው አሁን ማወቅ ያለብሽ? ይመስለኛል አሁንም ይገናኛሉ። ኢሊ ምንም ማለት እኮ ላይሆን ይችላል። እያጽናናሽኝ ነው? በዛ አይደለም እኮ። አመሰግናለሁ ስለነገርሽኝ። ነው ሻው ምን ልታረጊ ያሰብሽ? ምን አይኖ እንደሚደብርሽ እኮ ይገባኛል። ያው ደስ የሚል ዜና አይደለም የነገርሽኝ፣ ግን ደግሞ ለሱ ሳይድ የሚያበቃል። አንቺ ጀምሻል እንዴ? ግን ስለሆነ ስለሌላ ልቦለድ ታሪክ የምናወራ እኮ ነው ያስመሰልሽው። ቢያንስ እንደዚህ አይነት የሚያስጠላ ነገር እንኳን እየነገርኩሽ እርጋታሽ ትንሽ አይነቃነቅም? አይታይሽ ይሆናል እንጂ መነቅነቅ ያለበት የህልውና ክፍሌ ሳይነቀነቅ ይቀራል ብለሽ ነው። እኔ ግን ዘሜ በጣም ነው ያናደደኝ። ሊያናድሽ ይችላል። ይሁን የፍርድ ቤት ኬዝ እኮ ያስሽ ነው የምትመስሉ። ሊሆን ይችላል መሰለኝ ምናምን የምትዩ። ኧረ ያስቅም እንዴ! አምሪ አይ ዊል ቢ ፋይን። አትጨነቂ። እውነት እሺ፣ በቃ እንዴት ነበር ፍላይትሽ? አንተ እዚህ ቁጭ ብለህ ስለ ፍላይቱ ጠይቀኛል አይደለ? ካም ኦን we're going to be fine. She terrible. I hope so. አንድ ታምን ፈልጋለሁ። አይዱ አምናለሁ። ንፍቅር አምናለሁ። የኔ ጌታ አምናለሁ። ለራስ ማለት ኬዙ ቀላል አይደለም። እንት ትንሽ ወሰብሰብ ያለ ይሄን ኬዝ ነው። አንድ መኖር የማይገባውን አረመኔ ይገል አንድ መኖር የሚገባትን እንጭ ልጅ ነው ያዳንከው። ነው ቆይ ለምንድነው ኬዙ ቀላል የማይሆነው? አንተ ታውቃላችሁ አይደል? በቃ ሰው ሞቷል። አይ ኖ but you're not the murderer. ነው እሺ ፖሊሶቹን አናግራቸው ነበር? አውርቻቸዋለሁ። ኦኬ ዋት ናው ምንድን ነው የሚሆነው? ምንም አላውቅም። ሌላ ቀጠሮ ሰጥተው ይመልሱታል። ዋት
ቆይ ቶሪ ሄዱ ዳር ብለኛል ነበር እንዴ? ሰላም እንዴት ናችሁ? ሰላም አላችሁ? ሰላም። ሃይ ናርዶስ እንዴት ነሽ? ደህና ነኝ። አላወቅሽም ግን ልክ ነሽ። አታውቂኝም። ኤልዳ እባላለሁ። የኢዛኤል ጠበቃ ነኝ። ኢዛኤል? ኢዛኤል ማለት በወቅቱ ከጥቃቱ ያዳነሽ ወጣት ነው። አታስተውሹ? ይቅርታ ይነት፣ በዚህ ሁኔታ ውስጥ ሆነ ልታዋራሽ አልችልም። እርሶም አልበል? ወዳጅ እባላለሁ። የናርዶስ አባት ነኝ። ኦኬ እሺ፣ ዛሬ እንኳን ናርዶስን ለጥያቄ ፈልጊያት ሳይሆን ደህንነቷን ቼክ ለማድረግ ነው የመጣሁት። ችግር የለውም እኮ አቢ። አይሆንም፣ ቅጣኔት። እሺ ችግር የለውም። ስለ ልጆ ደህንነት ተጨንቀው እንደሆነ ይገባኛል። ቶሎ ለቤትሽ እንድትበቂ እመኝልሻለሁ። ሰላም ቆይ። ለምንድን ነው የከለከልካት ዳዲ? እኔም አልገባኝ። ጠጪ አርፈሽ። ኤልዳ ሄሮዳ እባላለሁ። የናርዲ ጓደኛ ነኝ። ታደሰ ይባላል። ፕራይቬት ዲቴክቲቭ ነው። ሰላም አቶ ታደሰ። ሰላም ወይዘሪት ሄሮዳ። ኢዛኤል እንዴት ነው? ኢዛኤል በጣም ደህና ነው። እኔና ናርዲ ኢዛኤልን ለመርዳት ማድረግ ያለብንን በሙሉ እናደርጋለን። በጣም ደስ ይለኛል። ለምን ደውለሽልኝ? ተገናኝተን አናወራ? እሺ። ጥቃቱ ሲደርስ በቦታው ነበርሽ? አዎ ነበርኩ። የተፈጠረውን በሙሉ አይቻለሁ። የምታውቂውን ሁሉ ብናውቅ ኢዛኤልን ለመርዳት በምናደርገው ጥረት ያግዘናል። ከቻልሽ ቶሎ ብንገናኝ። እሺ እደውላለሁ። አመሰግናለሁ። እደውልልሽና አንዳንድ ጥያቄዎችን በመመለስ ትተባበሪናለሽ። እሺ አመሰግናለሁ። እንዴት እየሆነላችሁ? የቱ የቱ ሊሆን ይችላል? ያ በአደባባይ በጠራራ ፀሐይ ስለተፈጸመው ግድያ ነው። ማስረጃዎችን የማጠናከር ጉዳይ ካልሆነ በቀር ጉዳዩ ያን ያህል ውስብስብ ምርመራ ይጠይቃል። ግድያው በርካታ ሰው ባለበት ስለተፈጸመ ማለት ነው? አዎ ግድያው ነው። ግድያ የተፈጸመበት መሳሪያ በእጃችን ገብቷል። የፎረንሲክ ምርመራ ውጤት ዛሬ ወይም ነገ እጃችን ይገባል። ለነገሩ ማስረጃዎችን ለማጠናከር ያክል ነው እንጂ ፎረንሲክም ባይኖር እኛ ላይ ምንም አድ የሚያደርገው ነገር የለም። ኖ ይሄ ነገር ጉዳዩ ፍርድ ቤት ሄዶ የፎረንሲክ እና የቴክኒክ ጨዋታ መሆኑ የማይቀር ነው። የፎረንሲክ ቴክኒክ ምርመራችን አጠናክረን እንቀጥላለን። ምን አዲስ ነገር አላችሁ? ግድያው የተፈጸመበት ቦታ ላይ ምስክሮችን ለማናገር ተዘጋጅተናል። ልጅቷን ለምን ለማጥቃት እንደተነሳሱ ይታወቃል። የያዛችሁት ሰውዬ የተናገረው ነገር አለ? ምንም የሰጠን ፍንጭ የለም። ሰውየው በወንጀል የዳበረ ልምድ ስላለው ቶሎ ላይናገር ይችላል። ለማንኛውም ዳኞች ምክንያት መጠየቃቸው አይቀርም ነው ወይስ ጉዳዩን አቃቤ ሕጎች ሌላ ማክበድ ነው? እንደዛ አይደለም። ሰውየው ጭንቅላቱ እንዲጠቀምበት እድል እየሰጠ ነው። እናንተስ ምን ታስባላችሁ? ገዳዩ ያላግባብ የተኮሰው ትላላችሁ? እሱን ለማወቅ በጣም አስቸጋሪ ነው። ተጨማሪ ምርመራዎች ያስፈልጉናል። ለማንኛውም አለቆቻችንና የከተማው ባለስልጣናት ይህን ጉዳይ በፍጥነት እንድንጨርሰው ይፈልጋሉ። ስለዚህ እናንተም ጉዳዩን በደንብ አፍጥኑት። መሄድ ትችላላችሁ። ምን አይነት ኃጢአት ብሰራ ነው እንዲህ አይነት ነገር ያጋጠመኝ? እባክን አታስብ ኪዱ፣ አንዳንድ እኮ ያጋጥማል። ኢዙን ከስር ለማስፈታት የማናደርገው ነገር አይኖርም። ምርመራው እንዴት እየሄደ ነው? ጥሩ ነው። እስካሁን እኛ በምንፈልገው መልኩ እየሄደ ነው ያለው። ማለት ነው የእኔ ግንኙነት ከሟቹ ከፋንቱ ጋር ብቻ ስለነበር አያልቅበት። ፋንቱን ማን እንዳሰማራው በፍጹም አያውቅም። ስለዚህ እኛ ሚስጥር ከሟቹ ጋር አብሮ ተቀብሯል ነው የምትል? አዎ። ወንዶሰንም የናርዶስን ኢሜል ሀክ ያደረገው ኢንተርኔት ካፌ የሄደ ነበረ። ስለዚህ ፖሊሶችም በፍጹም የናርዶስን ኢሜል ማን ሀክ እንዳደረገው ያውቁ። አሁን እያደረግክ ነው? አሁን የይዙን ንጹህነት በማስረዳት ከእስር ቤት በነፃ እንዲለቀቅ የምችለውን ነገር ሁሉ እያደረግኩ ነው። የምችለው ማለት ምን ማለት ነው? አንዱ ናርዶስን ፍርድ ቤት ሄዳ እንድትመሰክር ማመቻቸ። እሱ ምን ችግር አለው? በእሷ ጉዳይ አይደለም እንዲህ እዚህ ሁሉ ነገር ውስጥ የገባው እሱ። አንዳንዱ ቤተሰብ እኮ ለልጁ እዳ ትቶ ነው የሚሄደው። እንደዚህ አይነት እጣ ፈንታ ይገጥማል።
ስለዚህ በጣም ከባድ ነው የሚሆነው። ምን ማለት ነው? ወዳጅ መጥፎ ጣላት ነው። ያንዳንዱ አንጥቃቀን አጋጣሚ ሁሉ ንቆ ማለፍ የማይችል ስግግ ነው። ፖሊሶቹ ሷን አስገድደው ማስመስከራቸው ነው? አስገድደው እንኳን ማስመስከር የሚችል አይመስለኝም። እሷ ሀሊኗ አፈቀው ካልመጣች በቀር ተገዳ ብትመሰክርስ ምን ጥቅም አለው? ኪዱ አታስብ። የአይን ምስክሮች ስላሉ ምንም ይጨንቀን ነገር የለም። ሰላም ባክኝ። እንዴት አለሽ? ከሆነ መስሪያ ቤት እየመጣሁ ነው። ገርምሻል፣ አንዳንድ መስሪያ ቤቶች የሚጠይቁኝ ጥያቄ ምንም እየገባኝ አይደለም። እስቲ አንቺ ጋር ያሉትን አጠቃላይ ንብረቶች እናያቸው። እሺ። መጣ ቆንጆ ነው ያዘጋጀሽ። በቃ ፊስ ለምን ማዘጋጀቻለሁ? ፎራ ታረክላችሁ እንደዛ ይሻላል። አሪፍ ሐሳብ ነው። ስንት ሰዓት ነው ቀደምኛችሁ የሚመጣው? ወይ በስጦታው ጉዳይ ላይ ላናግርሽ ፈልጋለሁ። ስጦታ? የስጦታው ደንበኞች እዚህ እየመጡ ደንበኛ ነው ሊያሉ እየጠየቁኝ ነው። እስካሁን ድረስ ቀጠሮ እየሰጠው ነው እየሸኛቸው ያለሁት። ኦኬ፣ ለምሻ እየጠጣን እናወራ። መጣን። እሺ፣ ደንበኞቹ የሚያቀርቡልን ጥያቄ ብንቀበል ስጦታው ይከሰን ይሆናል የሚል ሀሳብ እየተመላለሰብኝ ነው። ምን አንስ? ስጦታው ቢሮ እየሰራች በነበረበት ሰዓት ላይ ከዚህ ቢሮ ወጥተሽ ተመሳሳይ ስራ ብትጀምሪ የኔን ደንበኞች መውሰዳችም የሚሉላ ላስፈረምሽ ምት እና ፈርምስ። ታዲያ ይከስሻለሁ? ደንበኞቼ ወስዳብኛለች ብሎ ይከስሻል። ማ? ስጦታው እኔን ነው የሚከሰው? እንዴ አልገባኝም። የኔ እናት ህግን መታስከብሩ እኮ መጀመሪያ አንቺ ህግን አግብረሽ ስገኝ ነው። ስጦታው በምን ድፍረትና ወኔው ነው እኔ ሊከሰኝ የሚችለው? ይልክፋትሽ። ይልቅ ማሰብ ያለብሽ ስጦታው እኛ ቢሮ ደንበኛ ለመሆን ሲመጣ ምን ልለው እችላለሁ የሚለው ነገር ነው። ለሱ ዝግጁ ነኝ የኔ እናት። እኔ ጋ ያለው እንግዲህ ይሄ ነው። ለምንድን ነው ናርዶስ ለጠበቋ ጥያቄ መጋለጥ ያለባት? ምን አለበት? ጠበቋ እኮ ናርዶስ ለረዳት ሰው ነው ጥብቅና የቆመችው። ልጅ እኮ የኪዳኔ ልጅ ነው። የኪዳኔ ልጅ ቢሆንስ? እሱ አይደለም ናርዶስን ከሞት ያዳናት? ቆይ ናርዶስ ምን አድርጋ ነው አንድ ነፍሰ ገዳይ እንዲህ በነፍስ የሚፈልጋት? እሱ በጊዜው የምናውቀው ነገር ነው። ኤግዛክትሊ። ያንን እስክናቅ ድረስ ግን የናርዶስ መተባበር ማን ሊጠቅም እንደሚችል እርግጠኛ መሆን አንችልም። ዋናው ነገር ናርዶስ ከተቃጣባት ጥቃት መትረፋ መስሎኝ ባቢ። ለምንድን ነው ጥቃት የደረሰባት የሚለውን ሳናቅ እንዴት ነው ተርፋለች የምንለው? ምን እያልከኝ እንደሆነ እየገባኝ ነው። ይህን ሁሉ ነገር ያቀናበረው ኪዳኔ ራሱ ቢሆንስ? እንደዛ ብሎ ማሰብ ነገሩን በጣም ማወሳሰብ አይሆንብን? ስላወሳሰብ መሰለኝ እኮ አሁን ቆመን እየሄድን ያለ ነው። እና ናርዶስን ከመናገር ልትከለክላት? አዎ። ምንም የማታውቅ ልጅ ህይወቷን ከሞት ያዳነሰው ጉዳይ ላይ አታውሪ ብትላት የሚገባት ይመስላል? እሷ ራሱ የግድ ነው። ምርጫ የለም። ለማየውን ነገር ነው። አሁን ኪዳኔ ልጁን ከአሜሪካ ድረስ ያመጣው ናርዶስን ለመጉዳት ነው ብለህ ታስባለህ? ቆይ እሺ፣ እንዳልከው ባይሆንና ልጁ ንጹህ ልጅ ቢሆንስ? ይኸውልህ፣ እኔ አስቀድሜ ልጁ ንጹህ ነው ብዬ እኔንም ቤተሰቤንም መከላከል አልችልም። እርግጠኛ ባለንኩበት ሁኔታ የኪዳኔ ልጅ ከእኔ ልጅ ምንም የሚያገኘው ጥቅም መኖር የለበትም። ይልቅ ለምንድን ነው ጉዳይ የተከሰተው የሚለውን ከስር ከመሰረቱ ማጣራት አለብን። ስራ መጀመር አቶ ይዛኤል፣ የተጠርጣሪነት ቃልህን ጠበቃ ባለችበት ለመቀበል ይጠራል። እሺ፣ አመሰግናለሁ። መናገር ካልፈለግ ያለመናገር መብት የጠበቀ እንደሆነ እንድታውቅ ፈልጋለሁ። እሺ። ይህ ቃለ መጠይቅ ሂደት በማንኛውም ሰዓት መፍትሄን ይጋፋል ካልክ ማስቆም ትችላለህ።
ያልኩ ነገር ገብቷል? ገብቶኛል። ጥያቄውን ለመመለስ ፍቃደኛ ነህ? መናገር ትችላለህ። መመለስ የማይገባን ጥያቄ እንዳትመልስ ነው ይነግራል። አቶ ፋንቱን መግደልን አምነት ተቀበላል? ተቀበላል። አቶ ፋንቱን አንድ ማን የገደልከው? ይሄን ጥያቄ እንዳትመልስ። ሸህ ጥያቄ ለፈኝ። አቶ ፋንቱን ስትገለው ባንተ ላይ ተቃጣው ጥቃት ነበር? ኖ በኔ ላይ አይደለም፣ በወይዘሪት ናርዶስ ላይ ነበር የተቃጣው። አንተ ላይ የተቃጣው ጥቃት ነበር? ይሄንንም እንዳትመልስ ይዘል። እሺ ይሄም ይላፈኝ። አቶ ፋንቱን ሁን ብለን የገደልከው? ይሄንንም እንዳትመልስ። እሺ ይሄም ይላፈኝ። ወይዘሪት ይልዳ፣ የተጠርጣሪ የህሊና ሁኔታ ለስራችን ምን ያህል ጥሩ እንደሆነ ያውቅሽ ለምስራችን ታከብጅብናለሽ። የኔ ስራ እናንተን ስራ ማቅለል እንዳልሆነ በደንብ ታውቃለህ። አቶ ፋንቱን ተኩሰ ጭንቅላቱን ከምትመታው ለምን እጁን መተ ጩቤ ሆነን አስጣልከው? ይህንንም እንዳትመልስ ይዘይል። እሺ ይህም ጥያቄ ይለፈኝ። ማኬቶ ላርግልህ እንዴ? አያርፍ ነው። ኪ አንተ ቄል ጠይቀ? ሹ ጠይቂ። እዚሁ ያዳናት ልጅ ማናት? ናርዶስ ትባላለች። የዚህ ከተማ ቱጃር ልጅ ናት። በቃ ከዚህ የተሻለ ቤት የሌለ ይሆኑ። አባቷ ካምፓኒ ተቀጥራ ትሰራለች። ከዚህ በላይ እንኳን ማቀው ነገር የለም። እዚሁና ልጅቷ ከዛ በፊት ተዋውቁ ነበር እንዴ? አረ ይተዋውቁ። ከዛ በፊት አይቷትም ማያውቅ። ቆይ እሺ፣ ለምንድን ነው እዚሁ የዛ ቀን ሽጉጥ ይዞ የነበረው? እንዳጋጣሚ ነበር አባቱን አጃቢ ሽጉጥ የያዙ። ከዛ ለማያውቃት ሴት ሲል ሰው ገደለ። ሁሉም ነገር በድንገት ስለሆነ እሱ ማስረዳት ትንሽ ከባድ ነው። It doesn't make sense። በድንገት የሚሆን ነገር እኮ በደመ ነፍስ የምታረጊው እንጂ አስበሽ አውርደሽ የምታረጊው ነገር አይደለም። ልጅቷን ግን ማስጠናት ይኖርብናል። ምንም ነገር ከማድረግሽ በፊት አስቀድመሽ ይዙ ጋር ተነጋገሪ። Of course። ግን ደግሞ እኛም ልጅቷን እስከዛ ዲቴክቲቭ ቀጥረን ብናስጠናት ጥሩ ነው። ይህም ዲቴክቲቭ ነው። ኢትዮጵያ ውስጥ እኮ ነው ያለሽው። ኢትዮጵያ ውስጥ በሆነስ? ይኸውልሽ ሄሉ፣ ስለ ልጅቷ ማንነት ማወቅ ከፈለግሽ ችግር የለውም። እኔ አጣርቼ ሁሉንም ነገር አመጣልሻለሁ። ኦኬ። ወይዘሪት ምርመራውን በጣም የተሻለ ለማድረግ ነው እንጂ ክስ ለመመስረት በቂ ማስረጃ እንዳለን አንቺም ታውቂያለሽ። ፍርድ ቤት ነው ቀኔ ሳጅ። ይዘይል፣ አሁን ከሰጠው ቃል ውጪ ሌላ ምንም ትንፍሽ እንዳትል። እዚህ ላይ ፈርም። ዛሬ ፍርድ ቤት ትቀርባለህ። ምን እንደምትናገር እርግጠኛ ነኝ። ወይዘሪት ይልዳ ነግራለች። አዎ ነግራኛለች። በነገራችን ላይ እድለኛ ነህ፣ ወይዘሪት ይልዳን የመሰለ ጠበቃ ስላገኘ። አመሰግናለሁ። እኔም አመሰግናለሁ። ሰጭ፣ ሌላ ምርዳሽ ነገር አለ? ምንም ነገር የለም። ለጊዜያችሁን አመሰግናለን። ፍርድ ቤት እንገናኝ። ይዘይል፣ ማስፈልግ ከሆነ አስደውልልኝ።
አሁን ታጅቦ የወጣውን ተጠርጣሪ ማውቀ መሰለኝ። ማን ነው ስሙ? ይዜል ይባላል። ምን ነው ይዜል? ሄሎ እስቲ እባክህን፣ እሁድ ማታ ተረኛ በነበርኩበት ሰዓት ሶስት ሰዎችን ቃላቸውን ተቀብዬ ነበር። የፋይል ቁጥሩን ዘነጋሁት። እስኪ እንደምን ፈልገ ስማቸውን ትነግረኛለህ? እሺ፣ አመሰግናለሁ። በወንጀል ተጠርጥሮ ነው? አዎ፣ ፋንቱ የሚባል ሰው ገሎ ነው። ፋንቱ? አዎ። ምን ነው እነዚህ ሰዎች እኮ ማለት? ሄሎ እሺ፣ እስቲ ላይ ላይ ያሉትን ስሞች ትነግረኛለህ? እሺ፣ በጣም አመሰግናለሁ። ይዘይልና ፋንቱን አውቃቸዋለሁ። የት? እንዴት አዴ? አጅሬው፣ እኔ ወደ አንተ ስመጣ አንተ እየወጣህ ነው። አደውልልኝም ነበር። አይ፣ ድንገት በቢሮ ሳልፍ እኮ አንዳንድ ነገሮች ልጠይቅህ ብዬ ነው። እጠብቅህ ነበር ብዬ ነው። እነ ፋንቱ ናርዶስን ለማጥቃት ያነሳሳቸው ምክንያት ታውቋል? የላካቸውስ ማን ነው? በዚህ ጉዳይ ላይ ምንም አይነት መረጃ የለኝም። አያልቅበት አላወራ? አረ አላወራ። ምን ነው እንዲናገር ካረጋችሁት ብዬ ነው። ክፋትህ እኮ አንዳንድ ነገር አይቀርም አይቀየርም። አረ እባክህ እባክህ። ለማንኛውም ማን እንደላካቸው ካወቅና አዲስ መረጃ ካለ እባክህ አሳውቅ። እሺ፣ ታሪሽ አሳውቃለሁ። ወይዘሪት ናርዶስ እንዴት ነሽ? ጥሩ ስሜት እየተሰማሽ ነው? እንግዲህ በዋናነት ያንቺ ህመም ፊዚዮሎጂካል ሳይሆን ሳይኮሎጂካል ነው የሚለው ዲያግኖስ ውጤቱ። ማለት አልገባኝም። በገጠመሽ ከባድ ድንጋጤና ጭንቀት መጠነኛ የሆነ አእምሮሽ ላይ መረበሽን አስተናግዷል። ነገር ግን ይህ መረበሽ ለጊዜው ራስሽን እንድትስቺ ከማድረግ ያለፈ ከባድ የሆነ ጉዳት አላደረሰብሽም። ሌላ ጥያቄ ከሌለሽ ለአሁኑ ይኸው ነው። በጊዜ ደግሞ እናየዋለን። ወደ ቤትሽ መሄድ ትችያለሽ። ነገር ግን ሀሳቦች እየተመላለሱ የሚያስጨንቁሽ ከሆነ መድኃኒት እጽፍልሻለሁ። እሺ ዶክተር፣ በጣም አመሰግናለሁ። እሺ፣ መልካም ቀን። ዶክተር ወዳጅ እባላለሁ። ናርዶስ አባት ነው። ሰላም አቶ ወዳጅ፣ እንዴት ነዎት? ናርዶስ በጣም ደህና ናት፣ ወደ ቤቷ መሄድ ትችላለች። ተጨማሪ መድኃኒት ወይ ሕክምና ክትትል ያስፈልጋትም? አስፈላጊውን ሁሉ ከእሷ ጋር ተነጋግረናል። ምናልባት ተጨማሪ ሕክምና የሚያስፈልጋት ከሆነ ውጭ ሀገር ሄዳ ብትታየስ? ያው ወላጅ ስለሆኑ ስሜቱ ይገባኛል፣ ግን ያው አሁን ያለችበት ደረጃ ያን ያህል አሳሳቢ ስላልሆነ ትንሽ ጊዜ ሰጥተው ማየቷ የተሻለ ይመስለኛል። እሺ፣ መልካም ቀን። መውጣት ትችያለሽ ተባልክ እኮ የሩኒ። እውነት እውነት፣ ደስ ይላል በጣም። በቃ ተነሽና ልብስሽን ቀይረሽ ምጣ። እዚህ ደህና ነሽ? ደህና ነሽ? ዘንድ ነሽ? እግዚአብሔር ይመስገን። ዛሬ እንዴት እዚህ ቀጠርሽ? ምን ነው ይደብራል? ኧረ በፍጹም፣ አየሩ በጣም ደስ ይላል። ጉዴ ነው። እኔ የምልሽ እሺ፣ ዘሜ እንዴት እንዳጠመድሽ ንገሪኝ። ምን ልበልሽ? ለምን ከተገናኛችሁበት ቀን አትጀምሪልኝ? ስራ ቦታ እቃ ፍለጋ መጥቶ ነበረ። እቃውን ፈልጌ ሰጠሁት። ቆመን አወራን፣ በጣም ተግባባን። ያው አንድ ነገር ወደ አንድ መራ፣ ስልክ ቁጥር ተቀያየረ፣ ከዛ አሁን ያለንበት ደረስን። ቆይ ግን አንቺ እንዴት አወቅሽ? አብራችሁ አይቻችሁ ነው መንገድ ላይ። ግን አንቺ ገርልፍሬንድ አለችሁ አታውቂም? እንኳን ገርልፍሬንድ፣ እሱንም ስራ ቦታ ሲመጣ ነው ያወቅኩት። ያው ስንገናኝ ግን ገርልፍሬንድ እንዳለችው ነግሮኛል። እና የሰው ሰው መሆኑ ምንም አልደበረሽ? ያለምን ለእኔ ጉዳይ ይሆናል። እና ልትቀጥሉ ነው? ስለ እሱ እኔ እንጃ፣ እኔ ግን በጣም ተመችቶኛል።
ይሄ ነገር ግን ለልዲ ጥሩ ይመስላል? ጋርፈንዱ ለምንድነው ጉዳይ ማረጋት? ባለ ጉዳዩ እኮ ዘሜ መሰለኝ። ቆይ ዘሜ ኤሊኒ መተው አሳባለው እንዴ? ግድ መተው አለበት እንዴ? ሲሪየስሊ? ቆይ አንቺ የምትጁን ሰው መጋራት ምንም አይመስልሽም? እንጃ most probably ደስ አይለኝም። እና ኤልዳ ደስ የሚላት ይመስልሽ? ይሄ ጥያቄ ለሷ መሰለኝ መጠየቅ ያለበት። ምን አይነት መልስ ነው የምትሰጪኝ ፎዚያ? ይሄ ነገር ከኤልዳ ጋር ሊያጣላችሁ እንደሚችል እንዴት አትገምጪም? ጭራሽ ከሷ ጋር የሚያጣላኝ ነገር አለ ብዬ ላስብ እንዴ? ባሏን እየወሰድሽባት እኮ ነው። በዚህ ባጭር ጊዜ የተረዳሁት ነገር ቢኖር ዘሜ የሚነጠቅ ሆነ የሚወሰድ አይደለም። አንቺ እናቴ በህልም ዓለም ነው የምትኖሪ እንዴ? ምን እያልሽ ነው አምሪ? እኔ እንጃ ብቻ የምታደርጊው ነገር ሁሉም ነገር ምንም እየጣመኝ አይደለም። ምናልባት ኤልዲን ስለማታውቂያት ይሆናል። ይበት አንከረተ ያለሽ እኔ የምለው ባቢ፣ ለምንድን ነው ኤልዳ እንዳላናግራት የፈለከው? ምን እንደምትፈልግ ስለማናቅ ነው። ከሞት ላዳነኝ ሰው ጠበቃ ነኝ ብላ ከመጣች እሱን ከመርዳት ውጪ ሌላ ምን ልትፈልግ ትችላለች? ናርዲ፣ ነገሮችን ቀለል አድርጎ ማየት ሁላችንም ችግር ውስጥ ሊጥለን ይችላል። ምን አይነት ችግር? እሱን ማወቅ የምንችለው የጥቃቱን ምክንያትና የአጥቂዎቹን ማንነት ስናቅ ነው። ባቢ፣ ምክንያቱ ምን ሆነ ምን አጥቂው ማን ሆነ ማን፣ እሱን የመርዳት ግዴታ ግን አለብኝ። ሐሳብሽ ይገባኛል። ነገር ግን ለምን ጥቃት ሊሰነዝሩብሽ እንደፈለጉ ምክንያቱን እስካጣራ ድረስ ትንሽ ጊዜ ስጭ። ባቢ፣ የኔ ጥያቄ ለምንድን ነው አጥቂው ተጠቂ እያልን ጊዜ የምንፈጀው? ከሞት ያዳነኝን ሰው እንርዳው እያልኩኝ ነው ያለሁት። ለምንድን ነው የማይመስል ነገር የምታወራው ባቢ? እረፍት አድርጊ ባቢ። ባቢ እያናገርኩህ እኮ ነው። የምፈልገውን መረጃ ያገኘው ይመስለኛል። ለትብብራችሁ አመሰግናለሁ። ወይዘሪት ሄሮዳ፣ አንድ ለየት ያለ ጥያቄ ልጠይቅሽ ነው። ጠይቀኝ። ሰሞኑን ናርዶስ ላይ የገጠመ ለየት ያለ ነገር ወይም ችግር አለ? ኢሜሌ ሀክ ሳይደረግ አይቀርም የሚል ስጋት ነበራት። እሱ ረብሿት ነበር? አዎ፣ ከሆነ ከትልቅ ቢዝነስ ጋር የሚገናኝ ስለሆነ ይረብሻታል። ጠቃሚ መረጃ ነው የሰጠሽኝ ሄሮዳ፣ በጣም አመሰግናለሁ። አቤት። ሰላም ፖሊሶች ነው። ወይዘሪት ናርዶስ ማናገር ፈልገናል። አንዴ። አቤት። ሰላም አቶ ወዳጅ፣ ሳጅን ነጋ እባላለሁ። ባልደረባዬ ሳጅን ገላው ይባላል። ከልዩ ምርመራ ወንጀል ክፍል ነው የመጣ ነው። ወይዘሪት ናርዶስ ማናገር ፈልገናል። ናርዶስ አሁን ሰው ማናገር የምችልበት ሁኔታ ላይ አይደለም ያለችው። ከሆስፒታል ተሽሏት እንደወጣች ነበር የተነገረልን። ሰፊ ጊዜ የሚወስድ ጉዳይ የለም። ግን ያው በሐኪም የታዘዘ እረፍት ነው ያላት። ስለዚህ ሌላ ጊዜ ብትመጡ ሳይሻል አይቀርም። እሺ፣ መቼ እንመለስ አቶ ወዳጅ? ሲሻላት ነው። የመጣንበት ጉዳይ በጣም አስቸኳይና አስፈላጊ ነው። የግድያ ወንጀል እያጣራ ነው። ወይዘሪት ናርዶስ ደግሞ የግድያ ወንጀል ሲፈጸም በቦታው ላይ ስለነበረች ስለ ሁኔታው ከእሷ በላይ የሚያውቅ ሰው የለም። ለነገሩ ሰው የሞተው እሷ ላይ በተቃጣ ባልተሳካ ጥቃት እንደነበር መረጃው ደርሶናል። ምርመራችንን በተሟላ መልኩ አጠናቀን አጥፊውን አካል ለህግ ለማቅረብ የግድ ወይዘሪት ናርዶስን ማናገር ይኖርብናል። ስለዚህ ማግኘት የምንችለውን ትብብር ሁሉም ማግኘት እንፈልጋለን። ለጊዜው ናርዶስን ላገናኛችሁ ፈቃደኛ አይደለሁም። ይቅርታ አቶ ወዳጅ፣ የእርስዎን ፈቃድ እኮ እየጠየቅን አይደለም። ምን ማለት ነው?
ስለ ልጅ ይመስሉኝ ምን እንነጋገር? ልጅውት እኮ የርሱን ፍቃድ የምትጠይቅ ላቅመ ህዋን ያልደረሰች ጻል ልጅ አይደለችም። አቶ ዳጅ ምርመራ ማደናቀፍ ወንጀል እንደሆነ ያውቃል? በሐኪም ፈቃድ ምክንያት መነጋገር አትችልም ማለት ምርመራ ማደናቀፍ እንደሆነ አላቅም። ሳጅን ነጋ የሰው መኖሪያ ቤት መጥቶ ግን የሰላማዊ ሰዎችን መበጥበጥ ተገወጥ እንደሆነ ግን በእርግጠኝነት አውቃለሁ። በጣም ጥሩ። ስለዚህ ወይዘሪት ናርዶስን በህግ አስገድደን ፖሊስ ጣቢያ ወስደን ቃሏን እንቀበላታለን። አቶ ዳጅ መልካም ቀን። ነው ግን ነገሩን ያላግኝ ካወሳሰቡት አልተወሳሰበ ህይወት ምኖር ባላፍታ ታውቃለህ። ማወሳሰብ የሚፈልጉት ከሆነ ለምን የማወሳሰብ አይነቶችን አናሳያቸው? ይሩጂ ወይ እንበል ሞ ንቀታልሽኩ ባንዴ ለምን ይናፈቅሽኝ? ከመቼው እንዴት ነሽ? አለሁልሽ። ከአቶ ታደሰ ጋር የነበረሽ ቆይታ እንዴት ነበር? ደስ የሚል ዲቴክቲቭ ነው። ብታይ ሆቴል ውስጥ ሄደን እያንዳንዱን ነገር ጥቃቅን ነገር ሳይቀር እያየ ነበረው። ፖሊስ ነው በእኛ። ፖሊሶችማ እንደሱ ይሰሩ ኖሮ ወንጀል የሚባል ነገር አይኖርም ነበር። ተነስተሽ ውጭውን ብታይ ይሻልም ነበር። እዚሁ ይሻላል። እኔ የምልሽ ሄሩዬ፣ አንድ ነገር ልጠይቅሽ። ምን? አባቴ ግን ለምን ኢላ እንዳላናግራት የፈለገ ይመስልሻል? እኔ እንጃ። ግራ የሚያጋባ ስሜት ነው። የሆነ እንዳውቅ የማይፈልገው ነገር ያለ ይመስለኛል። ቆይ እስኪ ዲቴክቲቭን እንጠይቀው እንዴ? ውይ እሱ ስለ አባቴ ምን ሊያውቅ ይችላል? ምናልባት ኬዙን ስለያዙ የተሻለ ኢንፎርሜሽን ይኖራቸዋል ብዬ ነው። እስኪ ጠይቀ። አቤት። ወይዘሪት ሄሮዳ። ሰላም አቶ ታደሰ፣ አንድ ጥያቄ ልጠይቅህ ነበር። ጠይቅኝ። አቶ ወዳጅ ናርዲን ኤልዳ እንዳታናግራት ለምን እንዳደረገ የምታውቀው ነገር አለ? እርግጠኛ አይደለሁም። ምናልባት የምጠረጥረው ነገር ይኖራል? ምናልባት ወዳጅና ኪዳኔ ስለማይዋደዱ ሊሆን ይችላል የሚል ግምት አለኝ። እሺ፣ በጣም አመሰግናለሁ። ቆይ ለምንድን ነው ግን እኔ በማላውቀው በራሱ ጉዳይ ውስጥ ለምን ይከተኛል? ይህኔ ዛይልም እኮ የሚያውቀው ነገር አይኖርም። አሳስንም ሄሩ፣ እንዲቆም ያለሁት እኮ በኢዛይል ምክንያት ነው። ይገባኛል ጭንቀትሽ። አይገባሽም ሄሩዳ፣ እሱ እስር ቤት ተቀምጦ ራሱ እኔ እዚህ መገኘቴ ትክክል አይደለም። እና ምን ልታረጊ ነው? ኢዛይልን ሄጄ ማናገር አለብኝ። ጥሩ ሀሳብ ነው፣ ግን መጀመሪያ ኤልዳ እናናግራት። ለምን? የእሱ ጠበቃ ስለሆነች የተሻለ ኢንፎርሜሽን ይኖራታል ብዬ ነው። የኢላን ስልክ እንዴት ነው ማግኘት የምንችለው? እኔ ጋር አለ። ችሎት ስራውን ጀምሯል። አቶ ኢዛይል ኪዳኔ ይቀርባል። ተጠርጣሪው ጠበቃ ቆሙ መሰለኝ። እውነት ነው፣ የተጠርጣሪ ሁለተኛ ጠበቃ ነኝ። ይህንን የስምምነት ፎርም ቀርቤ እንድሰጥ ይፈቀድልኝ።
እሺ ፖሊስ የሚለው ካለ ፍርድ ቤቱ ለመስማት ዝግጁ ነው? አመሰግናለሁ ክብር ፍርድ ቤት። ፖሊስ አቶ ኢዛኤል ኪዳኔን ባቶ ፋንቱናዶ ግድያ ስለጠረጠራቸው ትላንት በቁጥጥር ስር አውሎ ዛሬ እዚህ እንዲቀርቡ አድርጓል። የክብር ፍርድ ቤቱ መልካም ፍቃድ ከሆነ ተጠርጣሪ በፖሊስ ቁጥጥር ስር ቆይተው ፖሊስ ተጨማሪ ጊዜ የሚያገኝበት ጊዜ እንዲሰጠው በአክብሮት ጠይቃለሁ። መልካም። ፖሊስ ባለው ሐሳብ ላይ የሚሉት ነገር አለ? አመሰግናለሁ ክቡር ፍርድ ቤት። ፖሊስ ምርመራውን እስከሚያጠናቀቅ ድረስ ደንበኛዬ ውጪ ሆኖ ጉዳያቸውን ይከታተሉ ሲል በማክበር ጠይቃለሁ። ተጠርጣሪው ምስክር በመግዛት ወይንም ማስረጃ በማጥፋት ፍትህን ማዛባት የሚችሉበት አቅሙም ፍላጎቱም አላቸው ብለን እንገምታለን። አንድን ተጠርጣሪ በግምት ላይ ብቻ በመመስረት እስር ቤት ውስጥ የምናቆይበት ህጋዊ መሰረት እንደሌለን ሳጅን ነጋ ሳምራ ያውቃሉ። ተጠርጣሪው የውጭ ሀገር ፓስፖርት ባለቤት እንደመሆናቸው ከሀገር የመውጣት በቀጠሮ ቀን ያለመገኘት እድላቸው የሰፋ እንደሆነ ይሄንን ወይዘሪት አዜብን ቢሆን የሚክዱት አይመስለኝም። ክብር ፍርድ ቤት፣ ደንበኛዬ ከዚህ በፊት ህግን በመጣስ ተጠይቀው የማያውቁ ለወደፊቱም ደግሞ ወንጀል ይፈጽማሉ ወይም እዚህ የተሰጣቸው ቀጠሮ ላይ ላይቀርቡ ይችላሉ ብለን የምንጠራጠርበት ከመላምት ያለፈ ምክንያት በፖሊስ በኩል ሊቀርብ ስላልቻለ የደንበኛዬ የዋስ መብት እንዲከበር ሲል ጠይቃለሁ። ተከሳሹ ኢትዮጵያ ውስጥ ንብረት የላቸው፣ ስራም የላቸው፣ ሚስትም ሆነ ልጅ የላቸው። ይህ በመሆኑ በዋስ ቢለቀቁ ሀገር ጥለው እንደማይሄዱ እርግጠኛ ባልሆንበት ሁኔታ በዋስ ይለቀቁ ማለት ፍትህን እንደማዛባት ነው። አንድን ተጠርጣሪ በኢኮኖሚያዊና ማህበራዊ አቋሙ ላይ መሰረት በማድረግ የሚደረግ ማንኛውም ነገር ከሀገሪቱ ፍትህና ህግ ስርዓት ጋር የሚላተም ተገቢ ያልሆነ አድሎ ነው። አቶ ኢዛኤል ኪዳኔ የተጠረጠሩበት ወንጀል ከባድና ጥፋታቸው ቢረጋገጥ እስከ ሞት ሊያስፈርድ የሚችል በመሆኑ ፖሊስ ተጨማሪ ጊዜ እንዲሰጠው መጠየቁ የተከሳሽን መብት ይጋፋል ብለን አንገምትም። ፖሊስ አንድን ግለሰብ በከባድ ወንጀል ስለጠረጠረ ብቻ አስሮ ማቆየት የሚችልበት ህጋዊ አግባብ የለን። በመሆኑም ፍርድ ቤቱ ይህንን ከግምት ውስጥ በማስገባት የደንበኛዬን በዋስ የመለቀቅ ህገ መንግስታዊ መብታቸውን ያከብርላቸው ዘንድ ፍርድ ቤቱን በማክበር እጠይቃለሁ። ክቡር ፍርድ ቤት፣ የጀመርነው ምርመራ አጠናቀን ክስ መመስረት እንድንችል ህጉ በሚያዘን መሰረት ተጨማሪ ጊዜ እንዲሰጠን በአክብሮት እንጠይቃለን። በህግ አምላክ ድራማ የፕላቲኒየም ደረጃ አጋር ኢትዮ ቴሌኮም። የበህግ አምላክ ድራማ የብር ደረጃ አጋር ዳሽን ባንክ።